Etiopica. እንደምን አመሻችሁ አድማጮቻችን። የቅዳሜ ምሽት የኢትዮጵያ ሊንክ የኢትዮጵያ ምሽት ዝግጅት ተጀመረ። ያው እንደተለመደው ታካሚዎች ይገባሉ። እኛም ሳምንቱ ሙሉ ለታካሚዎች ደህንነት ሲባል ረፍት የለንም እንደሚታወቀው። አዎ ቅመማ ላይ ነው ብዙ ጊዜያችን እናጠፋው። ስለዚህ ምንድናችሁ የተቀመሙት መድኃኒቶች ደሞ ይታያል ማለት ነው። አዎ እንዲያም ዓለም በዚህ ሳምንት ኢቦላ በሚባል በሽታም እየተሸበረ ነው የሚገኘው። አዎ ምዕራብ አፍሪካ አዎ እና የሲራሊዮን ውስጥ አንድ ዶክተርም በዚህ ኢቦላ በሽታ እሳቸው ራሳቸው የበሽታው ተጠቂ ሆኗል ተብሏል። የሚያክሙ ነበሩ። አዎ በመነካካት ምስል የሚተላለፍ ነው። የሚመራመሩ ትልቅ ዶክተር ነበሩ። እንዲያውም የሀገሪቱ የጤና ሚኒስትር የእሳቸው መያዝ ሲሰሙ በጣም አልቅሰዋል። ብሔራዊ ጀግና ናቸውና እሳቸውን ለማዳን ማናደርገው ጥረት የለም ብለዋል። 90 ከመቶዎቹ ይሞታሉ ይባላል። አዎ አንግሪክ 10 ከመቶ ስለማድረግ ነው አረብርቡ። ስለዚህ እኛ ጋር ለምንድን ነው ያነሳው ይሄንን? አይ ፍቅር ክሊኒክ ላይ ተቀላቅሎ የኢቦላ ቫይረስ ያለው ሰው ሊመጣ ይችላል ለማለት ነው። ያ ብቻ ሳይሆን ራሳችንም በህመሙ እንዳንያዝም ኮለዛ እኮ ነው። በኢቦላ አይደለም ልህ በመናከመው በራሱ አይ ፍቅር ሲያዘን አረ ከበድ ያለ ነው ማለት ይሄ ለማከ ማስቸጋሪ የሆነ ነገር ውስጥ እንዳንገባ ነው። ምን ችግር አለው ራሳችንን እናከማለን። እሺ ጥሩ ነው። እርስ በርስ እንግዲህ ምን ተካከም ኮን ያ ብቸኞቹ ነን ስላልክ ነው እንግዲህ እኔ ባለም ላይ ሁለታችን አንድ ላይ ብቻ ባንወርቅ ጥሩ ነው እንጂ አንድ ሰው ቢወድቅ አንዱ ያከማል። እንጃውን በነሰሞን እጅ ከወደቀ እንዴት ነው የሚሆነው? ለነገሩ እኔን ከወደቅኩ አንተ አታድነኝ መቼም ዝም ብለህ ነው ማለት ነው እንጂ እንደው መገላገል ሬስት ኢን ፒስ ለማለት ነው አንተ መቼም ትመኛለህ። እሺ ለማንኛውም እነዚህ ሁሉ ነገሮች አሉ። ወደዛ ከመሄዳችን በፊት ግን ይሆኒ ምን ምንድናቸው የውስጥ አዋቂዎቻችን አንድ ያስተውሰን። ባስተማሪዋ ላይ አስደ ኦሮኮሮ ኮሪቶሪስ ገባው ባክ ባስተማሪዋ ላይ ረኮሮ አንቲ ደሞ እኮ እንትን ሞቀታው ስለተል የመቼው እንደሆነ እኮ አይታወቅም። እሺ በርካታ ሚሊዮን ብሮችን የሚያንቀሳቅሰው ፌዴሬሽን ተዘረፈ። የተዘረፈው ፌዴሬሽን የተኛው ነው? አዎ ተመልሼ ለማይፋውል ስለ ይገባው በቀይ የሚያስወጣ እንዲሁ መጨረሻ ነው። እኛን የሚመለከት ወሬም አለ። እሺ አንድ የኢትዮጵያ ሊንክ አባል ለፍቅር ሊንበረከክ ነው። ለፍቅር የሚንበረከከው የኢትዮጵያ ሊንክ አባል ማን ነው? እንግዲህ በኋላ ከ5 አዎ ይፋ የሚደረግ ነው። ይሄ ዛሬ ነው። የቀደም የተሳሳተ ታሪክ እነዚህ ሁሉም ያሁን የዛሬ ናቸው። ስለዚህ ቢጫ ላይ ነው ያለው። ከዚህ በኋላ ሌላ ፋውል ከሰራ ያው አይኔ ራሴን በራሴ በቀይ ያስወጣለሁ። ማስታወቂያዎች ሰምተን እንመለስና ወደዚህኛው ጉዳይ የጓዳ ጉዳይ ስለሆነ አንድ ያስተዋውቀዋል። አንድ ኢትዮጵያ ሊንክ አባል ለፍቅር ሊንበረከክ ነው ነው የሚለው። ለፍቅር የሚንበረከከው ኢትዮጵያ ሊንክ አባል ማን ነው ልንል ነው። የሚንበረከከውስ መቼ ነው? ከዛ እሱን ያው የፍቅር ጉዳይ ነው። በዛውም ወደ ፍቅር ክሊኒካችን እንሻገርበታለን። በጣም አሪፍ። እስቲ ለፍቅር ወደ ለፍቅር መንበርከኩን ጉዳይ እናንሳ። አዎ በመጀመሪያ በጣም መልካም ዜና ነው። የኢትዮጵያ ሊንክ ቡድን ብዙ ጊዜ ለፍቅር አልንበረከክም ብሎ እስካሁን ድረስ በላጤነት እየገሰገሰ ያለ ቡድን ነው። አብዛኛው በቅርቡ ቤቲ ግርማ ቀለበት በማድረግ ጥሩ የትዳር በር ከፍታልናለች። ፈንጁን ጠርጋለች። አዎ ይሄንን የተጠረገውን መንገድም ይዞ ነው እንግዲህ አንዱ ኢትዮጵያ ሊንክ አባል ያው ለመንበርከክ የበቃ ያለው። ስለዚህ ጥሩ ነገር ብለን እንወስደዋለን። ሴቷ በር ከፍታለች። ስለዚህ የቀሩት 5 ወንዶች 6 ሲማማልለካ እዚህ ስለሌለ ማለት ነው። አይ እዚህ ያለ ነው 5 ወንዶች ዋና ተንበርካኪውን ከቁጥር ውጭ ታረጋለህ። እዚህ ያለ ነው 5 ወንዶች ነን። ሲማ 6ኛ ወንድ አለ። ስለዚህ ከነዚህ ከ6 ወንዶች መካከል አንዱ ግምት ግን አልመጣም እስካሁን አላየውም። ሊመጣ ይችላል። አንድ አድማጭ ላከች። እሺ እናንተ ለፍርፍርና ለምግብ ነበር የምትመረከኩት፣ አሁን ግን ለፍቅር ማመን ያቃተኝ አለች። ጥሩ ነገር ነው። እውነት ነው።
እሺ ስለዚህ ይሄንን ታሪክ በጣም ደስ የሚል ነው በዛላይ ቀድም ይሁን እንዳልከው ወደ ፍቅር ክሊኒካችን መሸጋገሪያም ይሆናል ደሞም እኛ ፍቅርን እናበረታታ ፍቅርን ምን የፍቅር ሆማንንም ደሞ ያከምን በፍቅር እንዲኖሩ ምናደርግም ነንና ከመሐከላችን ደሞ እንደዚህ አይነት አፍቃሪ ሲመጣ በተለየ ሁኔታ ያንን ፍቅር መቀበል አለበት ብለን እናምናለን አረን የተለየ ነገር ይጣበቃል ጥሩ ነው ስለዚህ ይሄ ሰው ማን ነው እኔም ለሆን ይችላልው እግዛቸውም ሊሆን ይችላልው ዮኒም ሊሆን ይችላል ከዚህ ውጪ ያሉትም ሊሆን ይችላልው ግን ኤፍሬምም ኤርሚያስም ሲማም ሊሆን ይችላል ከስድስታችን አንዳችን ነን ምንንበረከከው ምንንበረከክበት ቀን ምን ገብተበታል እንግዲህ ከስድስታችን ማከል የሚንበረከከው ለፍቅር የሚንበረከከው እድለኛው ሰው ማለት ነው ምክንያቱም ምታንበረከከው አግኝቷል በፍቅር ምታንበረከከውና ታገቢኛለሽ ወይ የሚል ጥያቄ ተንበርክኮ ለማቅረብ ያስገደደችው ቆንጆ ፍቅረኛ ያገኘ ሰው ነው እና ይሄ ሰው የሚንበረከከው የፊታችን ሐሙስ ነው ሐሙስ አልተወሰነም ወይ ሐሙስ ወይ ሮብ ወይ አርብ አይታወቅም ሁኔታዎችን ያመቻቻል ግን በዚህ ሳምንት ውስጥ ይሆናል ተብሎ ይጠበቃል እሱ ማክሰኞ ያለ ነው ለኔ ተውልኛ እዚህ ላይ ምክንያቱም አንዳንድ የፕሮዳክሽን ስራዎች ስላሉት ነው ምክንያቱም ይሄ የሚንበረከከው ወንድማችን ወይ አንዳችን ስንንበረከክ የፍቅር ጥያቄው ሲቀርብ እንደዚህ የሚቀረጽ ነገር አለና ከተቻለ እስከ ማክሰኞ ሮብን ላረጋው እንችላለን ግን ከሐሙስ ግን አልፈም ይሄ ነገር ስለዚህ ልክ ፕሮግራማችን ሲጀምር ነው የፌስቡክ ገጻችን ላይ ይሄ ቪዲዮ የሚለቀቀው እና በዚህ ቪዲዮ ላይ ምን ታያላችሁ ከኢትዮፒካ ሊንክ አንዳችን የሚንበረከከው ማለት ነው ራሱን ቪዲዮ ላይ ራሱን በይፋ በማውጣት ራሱን በማስተዋወቅ የፍቅረኛውን ስም በመጥራት ወድሻለሁ አፈቅርሻለሁ ላገባሽም ፈልጋለሁ ታገበኛለሽ ወይ የሚል ጥያቄ ሲያቀርብ ይታያል አዎ አንድ ቪዲዮ ይሄ ነው ከዛ ተከትሎ የሚመጣው ቪዲዮ ደግሞ የሷ መልስ ነው ምክንያቱም እርግጠኛ አይደለንም እሷ ነው አሁን እሷ እሺ ትላለች እምቢ ትላለች የሚታወቅ ነገር የለም ስለዚህ እምቢ ማለችው እሻለችው ግን እንደ ሁለተኛው ደግሞ ቪዲዮ ሆነ ደግሞ እሱም ይታያል በዛኑ ቀን ተከትሎ ማለት ነው በጣም አሪፍ አድማጮቻችን ግን እስከ ሐሙስ ግምታቸው ሊልኩልን ይችላሉ ማን ይሆናል ይቻላል እኔ ነኝ ግን አሁን ይመስለኝ ከፍተኛ ግምት የሚሰጠኝ ምክንያቱም ብዙ ማብራራቱ ላይ አይታወቅም ዝምስ አውሮት ብለን ዝም ምን ላለንኛ ደግሞ የሳቁም አለ ደግሞ እሺ ስለዚህ ወሰብሰብ ነው ነገሩ ስለዚህ ከቻልን ማክሰኞ እና ረቡዕ ካልሆነ ግን ከሐሙስ አያልፍም ይሄ ነገር እስከ ሐሙስ ይደርስና ጥያቄውም ምላሹም ታዩታላችሁ አድማጮቻችን እስከዛ ድረስ በፍቅር ቆዩ ይሄ ነው መልእክታችን ከዚህ በኋላ ወደ ፍቅር ክሊኒካችን ገብተናል ጥሩ መሸጋገሪያ ሆኖናል የፍቅር ክሊኒካችን ክበብም ተከፍቷል ዛሬ አዎ በአዲስ መልክ ታድሶ ተከፍቷል በአዲስ መልክ ስራ ጀምረናል ለአዲስው ነው ጨረታ ማውተን ሰጥተናል አዎ ግን ወድጃችኋለሁ ቦምቦሊኖ መጣኑ ከፍ አለ አዎ ቦምቦሊኖም ከፍ ብሏል ሽልጣውም ጥሩ ነው በጣም ወሰቱስ ብትል አዎ በዚህ ሁኔታ የሚቀጥል ከሆነ ህክምናውን ተተን እዛ ሳና መሻንቀርም የሚል ስጋት አለ ስለዚህ እስኪ ብዙ አሁን ሰልፉም ወደ ሽልጦ እየሄደ ነው ከኛ ይልቅ አዎ እኛንም ዛሬ የምታገኘው ከትንሽ ጊዜ በኋላ እሺ ይግቡ ህሙማን እንኳን ደህና መጣህ ስም እንኳን ደህና ቆይ ሰላም ነው ደህና ነን ስም እና እድሜ ስምህን ንገረን እሺ ሚካኤል ጴጥሮስ እባላለሁ ከሳሪስ አቡ እሺ ሚካኤል እድሜህስ ሚካኤል ከሳሪስ አቡ እድሜ ሚካኤል እሺ አጠር አርገ እስቲ ይብራራ እኔ አንስ ጓደኛ ነበረችኝ ዘንስ ጓደኛ ነበረችኝ ካፌ ሰራ ተዋወቅ ነው ያ ጎቴ ካፌ ሰራ እዛው እየሰራች ነበረ በካሻይነት ተቀጥራ እኔ ማሽን እየሰራሁ ነበር
ماشي يسرا ايش كذاس كذا يقولين ياله سا يونه كوليدج سنه بنسرا ماشي يونا استماي طيقاتنا كان يجا بتام بتام تقاربن طيقاتنا تقبلت يشالتين بقى كان كده بزو بزو لا يفاسلفن من ثلاث عامات ياخذ ከዛ ምን ሆነ ታዲያ? ከዛ ከወጣን በኋላ ላቆም ነው። እሺ ከዛ በኋላ የሆነ አስተማሽ ጠይቃት እሺ ነገር የሚባል ጥንጥንታ ነገር ሰማሁኝ። እሺ እንዳለችው? አዎ እሺ እንዳለችው ማለት ነው። እሺ ለሁሉም እሺ ነው የምትለው ማለት ነው? ስትጠይቃት ለጠየቃት ለጠየቃት ሁሉ እሺ ነው የምትለው ማለት ነው? ምንድነው? ስትጠይቃት? እሺ ከዛስ ምን ሆነ? እሺ ከዛ ምን ሆነ? ጭምጭምታ ሰማ? ከዛስ? ከዛ ጠየቃት እሺ አለች የሚባል ነገር ሰማሁኝ። እሺ አለች ሳይሆን በቃ ዝም ብሎ ታዳ በቀንዲን እሺ ማለችው የሚባል የኮዋደኛው ሰማሁኝ። ከዛ ከኔም ያላት ነገር የሆነ ትንሽ የመላክ ነገር አሳየችኝ። ከዛ ምንድነው ማንብ ይጠይቃት አይ ዝም ብሎ ያስቸገኛል ዝም ብሎ ሰጠይቀኛል ምናምን ምናምን አለችኝ። አይ እንደዚህ እንደዛ አይደለም ብዬ ስታካት አይደለም ማለትኝ። ከዛ በኋላ ስታፍ ቢሮ ምናምን አላቸው እዛ እነሱ እንዲሁ አላቸው። አንድ ቀን የሆነ ነገር አምጪልኝ ብሏት ምናምን እሄች ቀዳሜ ቀን ነበር ሳምንት ቀን ስራ ቆምኩ ብላ ስራ በቃ የመጨረሻ ብላ 9 ሰዓት ወጣች። እዛ ቆይጆ ተከታተልኳት አገኘኋት። እዛ አንኳኩቼ ቃል ብዬ ውስጥ ወቄ ሲገባ እዛ አለች። ከዛ እዚህ መጣ አወቃት። አሁን ምን ታረጋገኛት? ቆየ በኋላ አሁን ቢያንስ 8 ወር ሆኖታል። ምን ከሆነ ከተለያያችሁ? አዎ ከተላየን ያ ነገር ካገኘሁባት በኋላ ነው። ምን ስታረግ ነው ያገኛት? ምንድን ነው ያየው? ካገኘሁባት በኋላ ምንድን ነው ያገኘህባት? እኔ ያን ያገኘኋት እዛ ውስጥ ለቁጭ ብሎ ሲያወሩ ምን ነው መስየው ስራት አይ እነዚህ ላፕቶፕ እንደዚህ ያሳየኝ ምናምን አመስኛ አይበቃሽ ትሄዳለህ ብለሽ እንደዚህ ነበር አልኳትና ተውኳት። ከዛ አሁን ከዛ በኋላ አን ከሰባት ወር በኋላ የሆነ ይቅርታ አድርግልኝ የሚል ነገር በብዛ በደጋ በደጋጋሚ ትደውልኛለች። ፌስቡክም ላይ ገብታ ያልሆነ ነገር ትጽፋለች እና ምን ላድርግ በደጋጋሚ ትደውላለች። በጣም ብዙ በሰውም ታስተክድኛለች እና ምን ላድርግልኝ ነው። ትወዳታለህ? አሁንም እኔ ከዛ ጊዜ ያለውን ነገር ቀንሼ አንድ ሰባት ሆነታል። እኔ ማለት ጓደኛ ይዣለሁ። ሌላ ፍቅረኛ ይዛል? ሌላ ፍቅረኛ ይዣለሁ። አሁን ራሱ የፍቅር ኬሚስት ልገባ ነው። አዳምጪ ብዬ ቴክስት አድርግላታለሁ። ታዳምጥ እኔ ላመጣው ነገር የለም። የትኛዋን? እቺ አዲሷ ፍቅረኛን? አይደለም የድሮዋን፣ ያቺኛዋን። ይቅርታ ምናምን የምትለዋን ና እኔ አሁን ያለኝን ነገር እስቲ የፍቅር ኬሚክን አዳምጪ። እዛ መስመሩ ስልክ ተሰራልኝ። እሺ ልገባ ነው ብያታለሁ። እና አሁን ያቺ አዲሷ አሁን አዲሰኛ አዲሷ ፍቅረኛ እየሰማች ቢሆንስ? በዛ ላይ ስምህ እስከነ ሙሉ እስከ አባት ድረስ ነው የጠራኸው። ሰፈር ሰራበት ሁለቱ ነው ለምታጠው። አሁን የለህም። አሁን ስለ ወደፊት ስለሚኖር ጣፈንታ ነው ማውራት ያለብን። አሁን ሁለቱም የሉም። አሁን ሁለት ፍቅረኛ ምክንያቱም አሁን ነው እኮ ወደታሉ አልወደታኝ እንግዲህ ነገር አልወጣኝም። ይሄን ነገር ለሳ ማጫውታለሁ አቃታል። አዎ ግን ምን ተሳሳትክ መሰለ ሚካኤል? ወንድ ላጤ ነው አሁን ሚካኤል። ነግሬያታለሁ ተጫውተናል አጫውቻታለሁ ለሷ። አዎ ግን ብታጫውታትም አሁን ምን አልክ መሰለ? ምን ላድርጋልክ? እየወላወልክ ነው ማለት ነው። በዚህ በአሁኑ ፍቅረኛ እርግጠኛ አይደለህም ማለት ነው። በአሁኑ ፍቅረኛ እርግጠኛ አይደለህም ማለት ነው። ምክንያቱም በፊቷ ያስቸገረችኝ ስለሆነ እንዴት ላድርግ ሚል ነገር ውስጥ ነው ያለው። አሁን እኮ የፍቅር ክሊኒክ እኮ የመጣው ታማሃል እኮ በሽተኛ ነህ። ስለዚህ ግን አንተ ሌላ ፍቅረኛ አለችና በዛ አንተ አሁን ለዛች ፍቅረኛ ታማኝ ሆነ ስለ ድሮ ፍቅረኛ በፍጹም ማሰብ አልነበረብህም። አሁን ግን የድሮ ፍቅረኛ የመጣ እንደዚህ ያለች ነው ብለህ ታመም ያለና አክሙኝ ብለህ መጣል። ስለዚህ አዲሷ ፍቅረኛ አሁን ይሄ ስትሰማ ባትሰማ ጥሩ ነው። መቼስ ሰምታለች። አይ ሰምታለች። እኔም ራስ ላይ ገደታለሁ። በቃ አሁን እኮ አንተ ምንም እኮ ፍቅረኛ የሌለ ሰው ነው። አሁን መጠየቅ ያለብህ ፍቅረኛ እንዴት ላገኝ ነው? ከዚህ በኋላ እንዴት ላገኝ ነው አሁን? አዎ እንዴ እየደወለች ራስ ይሄው እየደወለች ነው ምናምን ብዬ በቃ መጀመሪያ ነው ሲገባበት ራስ እንደዚህ እንደዚህ ነበር እንደዚህ። አይ 19 ነው ደግሞ እድሜ አሁን ልጅነትም አለ። ሁለተኛው ማለት ሚካኤል አሁን ወደ ኋላ እንመለስና ነገሩን በቃ መቋጨት አለብህ። ከዛችኛው ጋር እቺን ያሁኗ ፍቅረኛ የምትወዳት ከሆነ ያቺኛዋን በሰው አስደወለች በሰው ላከች ደወለች ደጋገመች ምንም ለውጥ የለውም። አይሆንም ሌላ ፍቅረኛ ይዣለሁ በቃ እኔ ናችሁ። አዎ ስተትም ሰርታለች አይሆንም ብለህ
ነገሩን ዝጋው ስልኳን አታንሳ በቃ ተስፋስ ቆረጠና ከዚህ ነው ተስፋለባስ ከወጥኩ ነው ማን አዳምጪ እኔ እንደዚህ ነገር አላውቅም ምናም ማንብይ በጣም ደስከኝ ነገርኩት የሆነ በዚህ መስመር ላይ ሲገባ የሆነ የሚያመልጥ ነገሮች ነው አሉ በርግጥ እሺ በቃ እንደዛ ከሆነ በዛ ሊሆን ይችላል ይሄው በቃ እሺ ሚካኤል ያው መልእክቱን አስተላልፈንልሃል የቀድሞ ፍቅረኛ ሚካኤል አይፈልግሽም እሱ ከአዲሱ ፍቅረኛው ጋር ጥሩ ሁኔታ ላይ ነው ያሉት ጫንቆት ነው እሺ ለአዲሱ አዎ ለአዲሱ ፍቅረኛ የሆነ መልእክት አስተላልፍ ይልቅ ማካካሻ ካሳ ይቅርታ ጠይቃት አሁን አዲሱ ፍቅረኛ ያን እሺ ይገርምኝማ ይቅርታ ጠይቃታለሁ በቃ የሆነ ማመለጠኝ ነገር ይቅርታ አርግልኝ ለአሁኑ ፍቅረኛ ማለት ነው አዎ ለአዲሱ ፍቅረኛ ያቺኛው ደግሞ ራክሽን ግሪሽን አታባኪ ካስሩ ጋር አትልከስከሽ ነው ማለት አዎ ታዲያ እኮ እንደምርከንድ ከምን ጋር ካስሩ ጋር አትልከስከሽ ብሎ አሁን ሌላ ነገር ነው ያው ደሞ ሌላ ክስ ደሞ ሊመጣብ ነው በስም ደሞ ማጥፋት በመሳደብ እንግዲህ አዲሷ ፍቅረኛ እስካሁን ካንተ ጋር ከሆነች እድለኛ ነህ መልካም ምኞት እንመኝልሃለን ሁለቱም ግን ያው ምንም አይነት ጥሩ ነገር ካላሳዩ የሚቀጥለው ሳምንት ተመልሰት መጣል ለዛሬ ቻው እሺ ማስተዋቂያ ሰምተን እንመለስና እኛም ክበባችንን ትንሽ ጎብኝት አድርገን እንመለስ ተመልሰናል አድማጮቻችን ክሊኒካችን አገልግሎት መስጠቱን ይቀጥላል አሁንም በር ላይ ከፍተኛ ግርግር እየታየ ነው በክበቡ በር ማለት ነው አንየን ቦምቦሊ ነው ያኛ እኮ ስለሆነ ነው አይቻለሁ ዲፌስታል ሙሉ ይዘመት ታዲያ እሺ እስኪ ደሞ ግቡ ሳራ ባላላ ተቃልቲ ዛህራ ዛህራ ሳራ እሺ እድሜሽስ እድሜ 19 እሺ ሳራ እስቲ አጠር አድርገሽ ንገሪን እሺ ማለት የሆነ ልጅ የሆነ በስልክ ነው ተሳስደውዬ ታወቀልና አንድ ለስድስት ወር ያክል በስልክ ብቻ እንነጋገር ነበርና አሁን እንገናኝ ብሎ የታገናኘን አንድ ለቀን ሻይ ቡና ብለናል እሺ ታዛ እኔ ሶቪየት ነው የምኖረውና አስፈቅድና ምናምን አብረን ማደር አለብን ይለኛል እና እኔ በዛ ምክንያት ስላልተስማማሁበት አይ እንደዚህ እኔ ሶቪየት እኔ ደግሞ ብዙ ሰው ስላለ ቤተሰብ እንደዚህ ብዬ አስፈቅጄ ወጥቼ ማደር ምናምን አይመቸኝም ምናምን ብዬ ስነግረው በዛ ኩርፋውን ተለያይተናል ስለዚህ እኔ እኔ አፍቅሬሻለሁ ምናምን እያለ ነበር የሚያወራልኝ እኔ ያላች አልኖርም እያለ ነበር የሚያወራ አሁን እንደዚህ ሲል እኔ መጥፎ ውስጥ ገብቼ ነበር እኔ ፍቅር ውስጥ ገብቼ ነበር ማለት ነው እና እንደዚህ ብሎ አሁን ስልክ ስደውል ራሱ አያነሳም ስለዚህ አሁን ምንድን ነው አይ ምን ማድረግ አለብኝ እኔ ማለት ነው ሶቪየት ግን ባትሆኝ ኖሮ ታድሪ ነበረ ሶቤት ባትሆኝ ኖሮ አይ ሶቤት ስለምኖር መውጣት አልቻልኩም አልሽ ሶቤት ራስሽ ጋር ብትሆኝ ኖሮ ታድሪ ነበር ማለት ነው ምን አልከኝ ሶቤት ባትኖሪ ኖሮ ታድሪ ነበር ማለት ነው አይ እኔ አላድርም ምክንያቱም ማንነቱን አላውቀውም ገና ሁለት ቀን ያወቅኩት እና እንደዛ ነው ተገናኝተን ያወቅኩት ሁለት ቀን ነው ማንነቱን ሳላውቀው እኔ አብሬው ከሱ ጋር እንትን አልደገፋሲ ስለዚህ ሆኖም ቀረ ሳራ ተርፈሻል ማለት እኮ ነው አሁን ሰውዬ እንደዛ ፍቅር ምናምን ብሎ ግን አሁን አላድርም ስላልሽው ብቻ የሚዘጋሽ ከሆነ ፍቅር አልያዘውም አልፈለገሽም ነበር ፍላጎቱ ሌላ ነው አዎ እንዳልፈለገኝ አወቅኩት ደግሞ በቃ ቶሎ ብሎ ገና ባየኝ ቀን ካላንቺ ለኖር መኖር አልችልም ምናምን ይለኛል ሞጭላፋ ነው ሞጭላፋ ነው ተርፈሻል ሞጭላፎ ሊሄድ ነበረ አልሆነም ስለዚህ አሁን በቃ እኮ እንኳን እግዚአብሔር አተረፈሽ ነው ምንልሽ ሌላ ምን አለ አሁን ለመጽናናት ነው የበቃሽ ቻው ሰላም ቻው የምስክርነት ነው የሰጣችሁ አዎ ኢትዮፒካ ሊንክ ፍቅር ክሊኒክ በመስማት ያገኘችው ብልጣት ተጠቅማ ከሞጭላፋ በመትረፏ ሄሎ ብሩክ 21 አመት እሺ ቀጥል አሁን አጠራ አድርገው እኔ ከዛሬ 6 ወር አካባቢ ሳይሆን ማለት ነው እንወዳት ልጅ ነበረች እሺ እና ከኔ ስወዳት በጣም ነበር የምወዳት እና
ከዛ በኋላ በፍቅር ነው አሁን በስድስት ወር ውስጥ ያው በዛ ሰዓት ያው ብዙ ነገር አላገኝ ከዛው ዲማርት እሺ ከዛ እኔ ከስድስት ወር በኋላ ምንም በማላቀው መልኩ ከብዙ ሰው ጋር አያታለሁ እሺ እና ምንድናችሁ እነዚህ ምናምን እና እኔ አንድ ቦታ ሆኜ ማለት ነው እነሱ አክፈዋት ምናምን እየሳሟት ይመጣሉ እና እነዚህ ምንድናቸው ለምን ሲሙሻለኝ እኮ አፍቃሪሽ ነኝ ከኔ ምን ጎልሽ ነው ምናምን ስላት ወንድሞቼ እኮ ናቸው እነዚህ እኮ ጓደኞቼ ናቸው ምናምን ትለኛለች የት ሀገር ነው ባኬ የት ሀገር ነው ኢትዮጵያ ውስጥ ነው እንደዚህ የሚደረገው የት ሀገር ነው ከዛስ እኮ ስለዚህ እኔ ምን አቃቂ እና አሁን ምን ሆነ መጨረሻው እና መጨረሻው አሁንም የተሳመች ነው አው ገነ ሳውን ገኔ ለምንድነው ከኔ ጋር መቀጠል ማፈልጊውና ለምንድነው ከብዙ ሰው ጋር ማየት የማይሽለም እያልኳት ነው እሺ ስለዚህ አሁን ከኔ ጋር ያለውን ከሷ ጋር ያለውን ሁኔታ ማቋረጥ ይሻላል እንዴት ይሻላል ማለት አንተ አትስማትም እንዴ አንተ አትስማትም ነበር ከኔ ጋርማ ብዙ ነገርም በፍቅር ቆይተናል እና ቆይተናል አሁን ከስድስት ወር ወዲህ ማለት ነው ከዛ በኋላ ከፈለጋ ሰው ጋር በት ምንም የሚያገባ ነገር የለም ከፈለከኝ መኖር ትችላለ ካልፈለከኝ ደግሞ መተው ትችላለ እነዚህ ለምን አብሮኝ ሄዱ ምናምን ማለት አችልም ትለኛለች አንተ ግን ለምን አብሮሽ ሄዱ ሳይሆን ለምን ሳሞሽም ነው ያልክ ያለው ይስማታል ያቅፋታል አይደል አዎ ይስማታል ያቅፋታል እና እኔ እዚህ ጋር ደግሞ እየወደድኳት ነው ያለሁት እና ምን ማድረግ አለብኝ እኔ አኮ አንተ አሁን የምትፈልገው ግን የብቻ ፍቅረኛ ነው የምትፈልገው የግልህ እንጂ ከህዝብ ጋር የምትጋራት አይደለም የምትፈልገው አዎ እኔ የገኒ ያንቺን እኮ የምፈልግሽ የግሌ እንድትሆኝ እኔ ያንቺን የምፈልግሽ የግሌ እንድትሆኝ ነው እንጂ የህዝብ እንድትሆኝ አይደለም ስለዚህ የራሳ እኔ ላንቺ ምን አሳጣውሽ ስለዚህ ለምን በዚህ ሁኔታ አንቀጠልም ስላት አይ እንትፈልገኝ ከሆነ እንደዚህ ከሰው ጋር አትከልክለኝ ስለዚህ ቀናት ካለብህ ደግሞ ብሩክ ማቆም ትችላለህ ታቢት ብሩክ አሁን እየደገንከውን ያለው ቅድም ያልከውና አሁን አየህ ችግሩ ያንተ አንዱም አንተ ጋር ነው ያለው ችግሩ እንደዚህ አይተሃት ከወንዶች ጋር ተቃቅፋ ይተሳመች አይተሃት አሁን ለምን እኔ ጋር ምን አጣሽ ምናምን አይደለም ማለት የነበረብህ ያኔ ነበር ማቆም የነበረብህ እኮ አሁንም እኮ እኔ አቁም ያለው ግን እሷ ምን አርገይ ነው ምናምን እያለችኝ እየጨቀጨቀች ነው እና ይሄን ነገር እኔ በቃ ፍላጎቱ እኔ በቃ ይቅርብኝ እንደዚህ አይነት ነገር ከዚህ በኋላ አብረን መቀጠል አንችልም ብዬ አቁም ያለው ግን እሷ ምን እንደፈለገ እየደወለች ነው እንገናኝ ያለ በሰው እየላከች ነው እኮ ምንም በቃ ለምን ከእንደዚህ አይነት ሰው ጋር ትገናኝ ምክንያቱም አንተ መገናኘት ያለብህ ከምታከብራት ከምታከብርህ የሷ ከሆንካት ያንተ ከሆነች ጋር ነው እንጂ ከሌሎች ሰዎች ጋር ምንም አያገባህም ይያለች እንደፈለገችው ከምትፈነጭ ሴት ጋር ምንም ጉዳይ የለም ስለዚህ አንተ አሁን የሷን ስልክ አታንሳ ከሷ ጋር ያለህን ግንኙነት አቆም ሌላ ጥሩ ታማኝ ፍቅረኛ እስክታገኝ ድረስ ያው መጠበቅ ነው እና መንቀሳቀስ ነው አው እሺ እሺ በጣም ነው ማመስገን ቻው እሺ ቻው ወንዶቻችን በጣም አደጋ ላይ እንደሆኑ የሚጠቁም ነው ይሄኛው ደግሞ ኃይለኛ ክትባት ያስፈልጋል ገብቷል ደግሞ ወረርሽኝ የፍቅር ኢቦላ ገብቷል ሳይዘምቱ ነው ካልተቆጣጠር ነው እንደምን አመሸሽ እግዚአብሔር ይመስገን እሺ መጀመሪያ ሬዲዮን ታይ እሺ ከዛ ደግሞ ስምሽን ንገሪን ስሜ ሜሮ ከዛ ድሜሽን ሃንድ አሁን የመጣሽበት ምንድነው? ከዛሬ 2 አመት በፊት ማለት ነው። በ19 አመቴ ያው እንትን ቀለበት ምናምን አስሬ ነበር። እሺ። እና ፊርማ አለ አሁን ለስራ ብሎ ወጥቶ ማለት ነው። ተተለያየን አሁን 2 አመት ሊሞላው ነው። እሺ። እና እስካሁን ድረስ ምንም ነገር የለም ያው የተወሰነ አልፎ አልፎ ምናምን ስልክ እንደዋወላለን እና አሁን ምንም የለም በቃ በሰላም ራሱ አያናገረኝም የት ነው እንደ ያለው እሱ ማለት ሹፌር ነው ጅቡቲ ምናምን እንደዚህ ይገባል እና ወደዚህ አይመጣም ወደ አዲስ አበባ አንቺ እዚህ ነው ያለሽው
ይመጣል እኔ አዲስ አበባ ነኝ ግን በቃ ማለት ማግኔት አይፈልግም ይመስለኛል እንትን ሳናግራ አሁን ሌላ ቦታ ላይ ምናምን ነው አዋሳ ትመጫለሽ ምናምን ነው የሚለው ግን ቀለበት ካሰራችሁ ማለት እንዴት ነው ወደ ቀለበት እንዴት ገባችሁ ማለት በቤተሰብ ነው እና የተወሰነ ግንኙነት ነበረን እኔ እና እሱ ማለት ነው ለፊት እና ማለት ብዙ አልተዋወቅንም ያው ቤተሰብ ነው የሚያውቀው ሁሉን ነገር ማለት ነው እና በጣም ግን ተወጆ ነበር አንቺ ፍቅር ነበረሽ አዎ እኔ ማለት በኋላ ላይ ከቀለበት በኋላ ወድጃው ነበር እና አሁንም ያው ማለት በአሁን ሰዓት ከውስጤ ጠፍቷል ግን የሆነ ትንሽ ትንሽ ስሜት አለሽ ግን ቤተሰቦችሽ ናቸው እዚህ ጉድሩ ውስጥ የከተቱሽ እና ቤተሰቦችሽ አሁን ምን ይላሉ አሁን ባለው ሁኔታ እነሱም ማለት ብዙ አያወሩም ስለሱ ማለት ነው እና ያው መጀመሪያ ላይ አብረን መኖር ጀምረን ነበረ ሁለታችን እና ያው እሱ ቤተሰብ ጋር ማለት ነው እኔም ተማሪ ነበርኩ እና ያ ቤተሰብ የእሱ ቤተሰብም ያው ትዳር አብራችሁ እንድትሆን ምናምን ነገር ብሎ ሲነግረው ያ ትዳር አልፈልግም ብሏል ምናምን ነገር የሚባለው ሌላ ከሌላ ወር የሰማሁት እሱ ደግሞ ሲሄድ እንትን ለስራ ነው የምወጣው ምንም ነገር እንዳታስቢ ምናምን ነገር ነበር ያለ አሁን ምን ያህል ጊዜ ሆኖ ከራቀ ምን አልከኝ አባት ሁለት አመት ሆኖ ነው ያልሽው አዎ ሊሞላው ነው በቃ ትንሽ ነው የሚቀረው ጥቅምት ላይ ምናምን ይሞላዋል ከሁለት አመት ሙሉ ምንም አልተገናኛችሁ? በስልክ ብቻ ነው እንጂ ባይን ምናምን አይተናነቅም። ግን ህጋዊ ጋብቻ ነበር የፈጸማችሁ ተፈራርማችኋል? አዎ በመዘጋጃ ቤት። ስለዚህ አሁን በዚህ ጉዳይ ላይ ቤተሰቦችንም የአንቺ ቤተሰቦችንም መግባት አለባቸውና በቤተሰብ ነው ብለሻል። ስለዚህ እዚህ ጉዳይ ላይ እንድትገቢ እንድትፈራረም ያደረጉሽ ቤተሰቦችሽን ቁጭ አድርገሽ ይሄ ሰው ያው ሁለት አመት የሆነው ነው በዛ ላይ ደግሞ አይመጣም ስደውልለትም በስን ስራቱ ያወራኝም እና አንድ ነገር አድርጎ ብለሽ እነሱ በሽምግልናም ጉዳዩ እንዲያዩት መገፋፋት አለብሽ ካልሆነ ደግሞ አንቺ የራስሽ ህይወት መጀመር አለብሽ ማለት ነው ፊርማው ተቀዶ ማለት አሁን እሱ ማለት ነው ከቤተሰብ ጋር ከሱ ቤተሰቦች ጋር በዚህ ጉዳይ ላይ መሰለኝ ታጣልተዋል እና ቤት ውስጥ አይገባም የማ ቤት ምን በቃ ለማንም ስለሱ ኢንፎርሜሽን የለው ግን መኖር አለበታ መጀመሪያ እኮ እነሱ ናቸው መረጃ ኖሯቸው ካንቺ ጋር አስተዋውቀው እንድትጋቡ ያደረጉሽና ታዲያ አንቺ ምንድነው ማድረግ ያለብሽ አሁን እኮ አንቺ ከሌላ ህይወት እንዳትጀምሪ እዚህ ጋር በህጋዊ ፊርማ ጋብቻ ውስጥ ነው ያለሽው ስለዚህ አንቺ አሁን ባለ ትዳር ነሽ ማለት ነው እና ባል የሌለበት ትዳር ውስጥ ነው ያለሽው ስለዚህ ወይ ባሉ መምጣት አለበት ወይ ደግሞ ትዳሩ መፍረስ አለበት እና እንደዚህ ለማድረግ ደግሞ መጀመሪያ የሱን ቤተሰቦች የአንቺን ቤተሰቦች ነግረሽ እሱ ካንቺ ጋር መጥቶ እንዲያወራ ማድረግ አለብሽ መጥቶ ቤተሰቦች ባሉበት እሱ ባለበት መነጋገር አለባችሁ ምንድነው የሆንከው ለምንድነው ማትመጣው የወደፊት ዕጣ ፈንታችንስ ምንድነው የሚል ትልቅ የቤተሰብ ጉባኤ ያስፈልጋል ማለት አሁን ይሄንን እኔ ስልክ ስደውልለት ማለት ነው አናግረው ነበር እና ባለፈው ምንድነው ያለኝ በቃ ተነጋግረንበታል በዚህ ጉዳይ ላይ እኮ አብረን እንደምንቀጥል ነገር ይሻላል ምናምን ይለኛል ግን ምንም ግንኙነት እስካሁን ድረስ የለም እና ታዲያ እንደዛ ስላለ አይደለም በአካል ግን በተግባር የለም ታለበት መምጣት አለበት ሁለት አመት ከሌለ እንዴት ነው ይሄ ትዳር ሊባል የሚችለው ስለዚህ እንደተባለው ቤተሰቦችን ይሄንን ነገር ንገሪያቸውና በቃ የራሴን ውሳኔ ልወስን ነው ባያቸው ከዛ በኋላ በቃ ለሱ የመጨረሻ ማስተንቀቂያ ሰጠሽው ካልመጣ መለያየት ነው ያለብሽ እሱም ትዳሩን ብሎ ከስራ ረፍትም ወስዶ ምንም ብሎም ቢሆን መምጣት አለበት ለምሳሌ ቢመጣ መቀበል ያለብኝ አይደለም ማውራት ነው ያለባችሁ ሲመጣ እሱ ማብራሪያ መስጠት አለበት ሁለት አመት ሙሉ ለምንድን ነው የጠፋው ማብራሪያ መስጠት አለበት ደግሞ ይገባል አንቺ ለማቀጠል የሚለውን ነገር ደና ሆኚ ሜሮን እሺ አስቸጋሪ ነው በዚህ በኩል ወንዱ ጥሎ ይጠፋል በዚህ በኩል ስትሳም ይያየ ዝም ይላል በዚሁ እንጨርስ ዶክተር
ክባቡን ቶሎ ሳይዘጋብን የቀረው ከሚያደርጉ ይዘን ለኩርስም ቢሆን ይዘን እንዳለን አብራችሁን ስላመሻችሁ እናመሰግናለን ደናለሁ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር